ለተማሪዎች አንድ መልእክት አለኝ። ፉድ ሳይንስ ምናምን ተመዝግባችሁ የምትማሩት ማለት ነው። ፉድ ሳይንስ ተማር በዲግሪ ደረጃ ማለት ነው። ሜን ኮርስ አለ አይለኛ ኮርስ አይለኛ ይውል ኮርስ ዋን ምን ዶራ ታቃለ ሱጎ ነው። ሱጎ ዋን ተውዝዳለ። ሱጎ ዋን ኤፍ ከመጣ በተበላ ሱጎ ቱ አትውስድ አልጫ ሱጎ አትውስድ ሜን ኮርስ ሶስ ዊዝ ሶስ አትውስድ መኮረኒ አትውስድ ፓስታ አትውስድ ተበላ ሪት ባላለ ድጌ ቸክለ ትመጣለ። አረ እኔ ስፓይስ አለው ኮምፕሊመንት አለው ምናምን ነው። ከዛ እሺ በመረቂያ ጽሁፍ ምን ላይ ሰራ መመረቂያ ጽሁፍ ምን ዶራ ታቃለ ጸጉሯን አበጥራ ገበያ ምትወጣ አይዲያ ሲጠፋብ እንደዚህ ብለንም ዘጎ ቀሉ አታ ወላ እንትን ፈረንጅ ማለት ነው ስራ አይችልም። ይሄ ዊል ስሚዝ የሚባለው ዘፋኝ ማለት ትክክለኛ ታሪክ ነው የሚነግረው። አ ለልጁ ምን ይገዛለታል ደሴት ኦሊውድ ነው የሚሰራው አለ። ኦሊውድ ነው ሞሊውድ የሚሉት ማለት ነው። እዛ እያሰራ 60 ሚሊዮን በአንድ በሌጀንድ ፊልም ብቻ ማለት ነው። በሌጀንድ 60 ሚሊዮን ሲከፍሉት ለልጁ ምን ይገዛለታል ደሴት። አሁን ፊልም ይሄ የመሬት ነገር አይገባውም መሰለኝ ልጁ ማለት ነው። ካራቴ ኪድ እየሰራው ፈዞበታል። በቃ ፈዞበታል ነፍሶበታል። እንዴ አንተ ለኔ ልጅ ለሙርሰላ ቢገዛለት ወላይ መሬት 105 ከፋፍሉ ያ ደሴት ማለት ነው። ታከለከማ ምን ትፈልጋለህ? ይቅርታ ሰው ዝም ጠራ። ፊትን ታስረዝማለህ። ለአረብኛ ምን ፊት ያስፈልጋል? ለአረብኛ ምን ፊት مشاهدينا الكرام الان نقرب اليكم من المملكه السعوديه العربيه وتجاوز على التهريمه الطاهريه العلف تشي يجيز ماستوكا البقره ضاحكه لا بشكيري بقره ضاحكه كذا يا نفريكي متان ترفاغو على بيت التصير لحو يا سيد محل ترفاغو جو الحل وسلحي كذا دمو شوكولات دبي لا ونو سيغوتات معناتها لو يمن لا يدونو يبطص بيزا دمو بيزا تو فكو فكو بيزا مالتنا عين التجول على التهريم الحبيبة عسمة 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 ولا تخلوا من الوحيد والحياة اللي تشن معي والحي I wish you for the all Muslims on the earth's crust so that we can share a fantasy, a beautiful Eid. عيدكم سعيدكم. Thank you so very much. እንደ ማንኛውም የሚዲያ ተቋም ለመላው የእስልምና ሃይማኖት ተከታዮች እንኳን ለበዓሉ አደረሳችሁ ለኢደል። كيف حالكم نتمنى لكم عيدا سعيدا لكل العالم الاسلامي لكل المسلم في هذا البلد البلد الحبشيه والافريقيه وكلهم عيدا سعيدا بقى ايان عرفان ولينسينين جاي ترتيغاري ايان غاري ካብ ኩሉ ሙስሊምታት ካብ ዓለምና እንኳን ካብዚ በዓል አባይ በዓል እንኳን አብጻ በጉይታ በረካ እንኳን ደዛረፋ ንቅየ በዓል ተትራከብ አልጀብራ አልጀብራ ሚባል አሊ ጃብር የተባለ ማቴማቲሽያን በሆነ ከ800 ከ700 ዓመት በፊት ያመጣው ቁጥር ቢሆንም አሁንም ግን አንዳንድ ያረብኛ ተናጋሪዎች ነምበር ፎቪያ ይቁጥር ፎቪያ አለባቸው። ስፔሻሊ ወደ ከዛሊክ ለምስር ወደ ግብጽ ስትሄድ አንተ በጣም ማን ወታክራው ለአልዋን ቁጥር በጣም ምጥለው ምንድነው አና اقሪ 800 والله توش لا توش توش ፋሽን በጉዲ አያቸው አያቸው እኔ መሰደቃ ይሪ ምስሪ አረ ሊበብ ይመርባል በነጻ ዘንት በነጻ ዘንት በነጻ 150 የተባለ በ50 150 አሻንጉሊት ነው የተሽዋል ሚፎሾ አሻንጉሊት አቆም ታቃል እቃውን ማለት ምሸጠው ነው ታቃል ደክልና ያሻንጉሊት እንደዚህ ብሎ ማለት ዲዲዲዲዲ ምን ይሉት ይሪ ግሪ ይሄ ነገር አለ ይሄ ነገር አባ ስንት ነው ይሄ ነገር ምንድን ነው ይሄ ነገር አንዴ ያላቆም ዋጋ 50 ብር እኮ ምንድነው አላቆም 50 ብር ይመቻል ወይስ ወሻል ይሄ ነገር ከተበጅ ይሄ ነገር አሁን ይሄ ነገር ያራዲዮ በክኒኮ ያራዲዮ